በእግዚአብሔር ፊት ቆመን አምላካችን እግዚአብሔርን በጸሎት እንድንለምነው የእግዚአብሔር ልጆች ሆይ ለጸሎት ተነሱ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ ሆይ ቸርነትህ ብዙ፣ ምሕረትህ ብዙ፣ ጸጋ መንፈስ ቅዱስን በምትወዳቸው ላይ የምትልክ ልዑል እግዚአብሔር ሆይ በፊትህ ለጸሎት እንቆም ዘንድ ፈቃድህ ሆኗልና እናመሰግንሃለን። እግዚአብሔር አምላክ ሆይ ፈቃድህ ሆኖ ቸርነትህም በእኛ ላይ በዝቶ በፊትህ ለጸሎት ቆመናልና ጸሎታችን ትሰማን ልመናችንም ትቀበል ዘንድ እንለምንሃለን። በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም፣ በቅዱሳን መላእክት፣ በሁሉም ቅዱሳን በምትወዳቸው በጻድቃን ስም በፊትህ የምናቀርበውን ጸሎት ትቀበል ትሰማንም ዘንድ እንለምንሃለን። እግዚአብሔር አምላክ ሆይ ትሰማን ታየንም ዘንድ ጸሎታችንም ትቀበል ዘንድ ያለንበትን የመከራ ድንኳን፣ የቆምንበትን የችግር ስፍራ፣ የታሰርንበትን የግፍ ሰንሰለት፣ የከበበንን ጠላት የውርደት ኑሮ ትመለከት ዘንድ እንለምንሃለን። እግዚአብሔር አምላክ ሆይ መካኒቱ ሐናን ለእንባዋ ዋጋን የሰጠ ለመነቀፏም ክብር የሆንካት ማኅፀኗን የባረክ ሳሙኤልንም የሰጠሃት አቤቱ እኛም የእጆችህ ሥራዎች ነንና በልጅ እጦት ለምንሰቃይ ሕይወት ለከበደብን የህሊና ዕረፍት ላጣን ባዶነት ተሰምቶን መሸሸጊያ ለጠፋን ቀኑ ሲጨልምብን አንተ ተመልክተህ ከችግራችን አላቀን የሚያስጨንቀንንም ነገር ሁሉ አስወግድልን። እግዚአብሔር አምላክ ሆይ በጭንቀታችን ምክንያት የጠላትን መንገድ ለመከተል ከመፈለግ ጠብቀን፣ ለአጉል ሱስ ከመዳረግ ያልተገባ ውሳኔንም ከመወሰን ሰውረን። ዘወትር እርዳን፣ እዘንልን፣ ራርተህም ይቅር ትለን ዘንድ እንለምንሃለን። እግዚአብሔር አምላክ ሆይ ከጦር ከሚወረወር ቀስት፣ ከድንጋይ ውግረት፣ ከሚያስደነግጡ እየሄዱ ልብን ከሚሰልቡ በእንግዳ ፈረስ ተጭነው ጉሮሮ ከሚያንቁ ሁሉ አድነን። በምናውቃቸውና በማናውቃቸው መልክ የሚመሰሉ በሌሊትና በቀን የሚሄዱ አይነታቸው ብዙ ከሆኑ አጋንንት በዚህ የመስቀል አጥር ከልለኝ። እግዚአብሔር አምላክ ሆይ ለእኔ ለልጅህ ለነፍሴና ለሥጋዬ መሰወሪያ ሁነኝ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። በመስቀሉ ኃይል ሃይማኖት ይቀናል። በመስቀሉ ኃይል ባህር ጸጥ ይላል። በመስቀሉ ፍጥረቱ ሁሉ ይታደሳል። ኢየሱስ ክርስቶስ ሆይ እርዳኝ፣ አድነኝ። ኢየሱስ ክርስቶስ ይቅር በለኝ፣ በመስቀልህም ጠብቀኝ። ኢየሱስ ክርስቶስ የዕለት ምግቤን ስጠኝ፣ በመስቀልህም ጋሻ ጋርደኝ። በኪሩቤል ላይ የምትቀመጥ ኢየሱስ ክርስቶስ መስቀልህ መሪ ይሁነኝ። በሰማይ የምትኖር ክርስቶስ መስቀልህ ይከተለኝ። በመላእክት የምትመሰገን ኢየሱስ ክርስቶስ መስቀልህ ይደግፈኝ። የቅድስና መዝገብ ኢየሱስ ክርስቶስ በመስቀልህ ንጹሕ አድርገኝ። የበረከት መዝገብ ኢየሱስ ክርስቶስ ሆይ በመስቀልህ ባርከኝ። እግዚአብሔር አምላክ ሆይ አቤቱ በተወደደው ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ቅዱሳን በሚሆኑ ስሞችህ ጸሎቴንና ልመናዬን ትሰማኝ ዘንድ እለምንሃለሁ። አቤቱ የሰይጣንን ሰራዊት ከእኔ አርቅ፣ በወጥመዱም እንዳልገባ ጠብቀኝ። ክፉንም ሁሉ ከእኔ አስወግድልኝ። በአንተ ታምኛለሁና በፈቃድህ እንዲሄድ አድርገኝ። በፍቅርና በሰላም በጽድቅህም ጎዳና ምራኝ። በቸርነትህና በይቅርታህ እንቅልፍ በማይኖራቸው ዓይኖችህ ተመልከተኝ። እግዚአብሔር ሆይ በክንፈ ረድኤትህም ትሰውረኝ ዘንድ እለምንሃለሁ። ይህችንም ዕለት የበጎ ነገር መጀመሪያና የክብር መዳረሻ አድርግልኝ።
አቤቱ እግዚአብሔር ሆይ ለኃጢአቴ ማስተሰሪያ እንዲሆነኝ ቅዱስ ሥጋህንና ክቡር ደምህን እቀበል ዘንድ የተዘጋጀሁ አድርገኝ። ልዑል እግዚአብሔር ሆይ በቀንና በሌሊት በምቀመጥበትና በምነሳበት በምወጣበትና በምገባበት ጊዜ ሁሉ ጠብቀኝ። ልዑል እግዚአብሔር ሆይ ጎዳናዬን አቅና፣ አካሄዴንም አሳምር። በክፉዎች ጠላቶቼ እጅ አሳልፈህ አትስጠኝ። መልካሙንና በጎውን ስጠኝ። አቤቱ ይቅርም በለኝ። አንተን የሚያመሰግኑና ለአንተ የሚገዙ ደጋግና የተባረኩ ልጆች ስጠኝ። እግዚአብሔር አምላክ ሆይ አቤቱ በዚች በተባረከች ዕለት ከቸርነትህ ስጦታ መልካሙን ነገር ትሰጠኝ ዘንድ እማልድሃለሁ። አቤቱ አንተ ሁሉን ታውቃለህና ኃጢአቴንና በደሌን ደምስስልኝ እንጂ አታስብብኝ። ልዑል እግዚአብሔር ሆይ ወልደው በመልካም አስተዳደግ አሳድገው እዚህ ላደረሱኝ አባትና እናቴ አቤቱ መልካሙን ዋጋ ስጣቸው። አቤቱ ከሚያስፈራ ፍርድ አድነኝ፣ ከባለሟሎችህ ጋር አንድ አድርገኝ። አሁንም ደግሞ የልቦናዬን ትካዜ ታውቃለህ። ነገር ግን ሐሳቤን ሁሉ ከፍጻሜ ታደርስልኝ ዘንድ እለምንሃለሁ። እንደ ይቅርታህም ብዛት ይቅር በለኝ። እግዚአብሔር ሆይ ሁልጊዜ ስነ ምግባሬን አሰማምር፣ በደሌንም ይቅር በል። እግዚአብሔር አምላክ ሆይ አቤቱ የአባቴንና የእናቴን በደላቸውን አስተሰርይላቸው፣ ክፋታቸውንም አታስብባቸው። እግዚአብሔር ሆይ አቤቱ ፈቃድህን እንዳደርግና በትእዛዝህም እንድመራ ዓይነ ልቦናዬን ታበራልኝ ዘንድ እለምንሃለሁ። አቤቱ በቸርነትህና በይቅርታ ከገሃነመ እሳት አድነኝ። ኃይል፣ መንግሥትና ሥልጣን ያንተ ናትና። አቤቱ ልዑል አምላክ ሆይ የስምህን አዳራሽ ለደህንነትና ለሕይወት፣ ለደስታና ለሰላም፣ ለጸጋና ለክብር፣ ለሽልማትና ለባለሟልነት፣ ለሰው ልጅ ፍቅር የተዘጋጀ አድርግ። እግዚአብሔር ሆይ አቤቱ ስለ በደሌ የተከፈተውን የመዓትን በር ዝጋልኝ። የለመነ ይወስዳል፣ የፈለገም ያገኛል፣ በርም ላንኳኳ ይከፈትለታልና አቤቱ ይቅርታህን እሻለሁ። አቤቱ ስለ ኃጢአቴ ብዛት የተዘጋ እንኳን ሆኖ ቢገኝ የቸርነትህን ደጃፍ ትከፍትልኝ ዘንድ እለምንሃለሁ። እግዚአብሔር ሆይ ወደ ጌትነትህ አዳራሽ እገባ ዘንድ የቸርነትህን በር አንኳኳለሁና አቤቱ ክፈትልኝ። ቸርነትህን ባስቆጣም እንኳ በዓይነ ምሕረትህ ተመልከተኝ። ምሕረትን የተመላች ቀኝህም ትዳሰኝ። እግዚአብሔር ሆይ አቤቱ የመዓትህን ጽዋ በላይ አታፍስ። ለጥፋት የተዘጋጀችውን የኃጥአንንም በትር በእኔ ላይ አታንሳ። እግዚአብሔር አምላክ ሆይ በጽድቅህ ገስጸኝ፣ በቸርነትህም ጎብኘኝ። አቤቱ የጽድቅ መገኛ ሆይ ከአንተ ዘንድ ጽድቅን እሻለሁ። አቤቱ የትዕግሥት መዝገብ ሆይ ትዕግሥትን ታድለኝ ዘንድ እሻለሁ። አቤቱ የጥበብ መገኛ ሆይ ከአንተ ዘንድ ጥበብን እፈልጋለሁ። የማይዳሰስ የማይጨበጥ ነበልባላዊ አንደበት፣ መለኮታዊ ፀሐይ፣ ልዩ ሦስት የምትሆን አብ፣ ወልድ፣ መንፈስ ቅዱስ ሆይ ቸርነትህና ምሕረትህ ይቅር ባይነትህ ሁሉ በእኛ ላይ ትሁን። እግዚአብሔር አምላክ ሆይ ሥልጣን ያላቸው ኃያላን የተገዙልህ፣ ጽኑዓን ነገሥታት ለጌትነትህ ወድቀው የሰገዱልህ፣ ፊተኞችም ኋለኞችም ከካህሊነት የተነሳ የሚያመልኩህ ፈጣሪዬ ሆይ እኔም ባሪያህ ለአንተ በፍጹም ፍርሃት እገዛልሃለሁ። አንተ ቸሮችን ለበጎ ሥራ ታነሳሳለህና ትሑታን ባሪያዎችህ ላቀረቡት ልመና መልስ ትሰጣለህና እግዚአብሔር ሆይ በፊትህ ቁሜ የማቀርበውን ጸሎት ስማኝ። እኔም ባሪያህ የእጅህ ሥራ ነኝና ልመናዬን አድምጥ፣ ለጸሎቴም መልስ ስጥ። አቤቱ እግዚአብሔር ሆይ በጎ አድራጊ ጌታ፣
በቀልን የማታውቅ ይቅር ባይ ንጉሥ፣ እንቅፋቱን ሁሉ የምታስወግድ የበቃይንም ጽናት የምታቀል በደልን የምታስተሰሪ በጎችህን በእረፍት መስክ የምታውል በጎ ስጦታ ፍጹም በረከትም የእጅህ የሆኑ ቸርነትህ አንተን ተስፋ በምናደርግ ላይ ትብዛ። ዘመናትን ጊዜያትን ያልቀደሙ ሰዓታትም የማያልቁብህ ቅዱስ ሥላሴ ሆይ ልቤ እንደ ዘገየህ እንዳይቆጥር ተስፋን አብዛልኝ። ከሐሳቦች ሁሉ በላይ የከበርክ ከሰማይም በላይ ከፍ ከፍ ያልክ በሥራህ የተመሰገንክ ጌታ ሆይ ስጦታና ችሮታህ ሀብታትንም ማደስ ግብርህ መሆኑን አምኜ ሥጋዊውና መንፈሳዊውን በረከት እንዲደርሰኝ እጄን በዘረጋሁ ጊዜ አትለፈኝ። እንደ አብርሃም በረከቴን አብዛ፣ ተስፋዬንም ፈጽም፣ ቃል ኪዳንህም አጽና። ሥላሴ ኃይሌ ነው፣ መጠጊያዬም ሥላሴ ነው። በሥላሴ ስም ጠላቴን እቀጠቅጣለሁ። በሰማያት የምትኖር በመላእክት ዘንድ ከፍ ከፍ የምትል እግዚአብሔር አምላኬ ሆይ ማስተዋል ማመዛዘንና መታገስን ትሰጠኝ ዘንድ እለምንሃለሁ። ጥበብን ማግኘት ከወርቅ ማስተዋልም ከብር ይልቅ እንደሚበልጥ በማስተዋልና በጥበብ እንድጓዝ እርዳኝ። ለወዳጅህ እስራኤል ጥበብን የሰጠ እኔም ባሪያ ክፉውን ከደግ ብርሃኑን ከጨለማ እውነቱን ከሐሰት ቅድስናን ከርኩሰት እምነትን ከመናፍቅነት የምለይበትን ጥበብ ስጠኝ። እግዚአብሔር ሆይ አስመስሎ ሊጥለኝ አታሎም ከክብሬ ሊያጎድለኝ የሚመጣብኝን ጠላቴን ያዝልኝ። በስሜት ከመነዳት ሳያስተውሉ ከመናገርም ጠብቀኝ። ቸር መድኃኔ ዓለም ሆይ ዓይኔ ልቦናዬን ማዳንህን እዝነ ልቦናዬም ቃልህን እንዲያይንና እንዲሰማ አድርገው። በደስታ በመከራም በውርዴት በክብርም በመሾም በመሻርም በስደት በጽናትም በማግኘት በማጣትም የአንተን ምሪት አውቄ ትክክለኛውን እንድመርጥ ማስተዋልን ስጠኝ። ውሳኔ ሁሉ እንደ ፈቃድህ ምርጫዬም ከቃልህ እውነት ጋር የሚስማማ አድርግልኝ። እግዚአብሔር ሆይ መንገዴ የሕግህ መንገድ ይሁን። ረዳቴ ሆይ ማስተዋል እንደሌለው በከንቱም እንደሚጠፋ ትውልድ መልህቅ እንደሌለው እንደሚወላወል ታንኳ ከመሆን ጠብቀኝ። ቸር ሆይ ለጥያቄ መልስ ለጉድለቴ ሙላት ለበረከቴም ምክንያት አድርጌ ጠፊና ኃላፊ በሆኑ በዓለም ነገር ከመታመን ጠብቀኝ። እግዚአብሔር አምላኬ ሆይ በዚህ ዕለትም ለመወሰን በተዘጋጀሁባቸው ጉዳዮች ሁሉ ትክክለኛውን ውሳኔ እንድወስን የሰለሞንን ጥበብ ትሰጠኝ ዘንድ እለምንሃለሁ። እግዚአብሔር ሆይ ከሰው ሐሳብ ይልቅ ለአንተ ሕግ እንዳደላ አድርገኝ። የሚጎድኙን የኃጢአት መንገዶች ሁሉ ዳግም ላለማየት እንድቆርጥ የጽናትን መንፈስ ትሰጠኝ ዘንድ አሁንም በፊትህ ቁሜ እለምንሃለሁ። የምሕረትና የቸርነት አምላክ እግዚአብሔር ሆይ እኔ ባሪያ ስለ ቤተሰቤና ወዳጆቼ በፊትህ የማቀርበውን ተማጽኖ እንድትቀበለኝ በትሕትና እለምንሃለሁ። ቸር አምላክ ሆይ የምመራውና እኖርበት ዘንድ በሰጠኸኝ ቤተሰብ ውስጥ ታላላቆች ለታናናሾች እንዲያስቡ ታናናሾች ታላላቆችን እንዲያከብሩ መዋደድንና ፍቅርን ለሁላችንም ትሰጠን ዘንድ እለምንሃለሁ። እግዚአብሔር ሆይ ሕፃናቱን በጥበብና በማስተዋል አሳድግ። ወጣቶችም በግብዝናቸው ወራት አንተን እንዲፈሩና እንዲያከብሩ ማስተዋልን ስጥ። ታላላቆችም አርአያ የሆኑ ዘንድ የዝግታና ራስን የመግዛት መንፈስን አብዛላቸው። ቅዱስ አባት ሆይ በዚህ ቤት ውስጥና በጸሎትም እንዳስባቸው ባሉኝ ቤተሰቦቼ በሥራ ማጣት ለሚጨነቁት አንተ መጋቤ ዓለማት ነህና የዕለት እንጀራን ስጣቸው። እግዚአብሔር ሆይ በተቀደሰ ጋብቻ ለመታሰር ላቀዱትም እውነተኛውን አካላቸውን ስጣቸው።
በተቀደሰ ጋብቻ ላሉትም የመደማመጥና የመከባበርን መንፈስ አብዛላቸው። በትምህርትና በንግድ ላሉትም ስኬትን፣ በልዩ ልዩ አገልግሎት ለተሰማሩት ሁሉ ትጋትን ስጣቸው። እኒህን ሁሉ እጅህ ትጠብቃቸው ትባርካቸውም። ቅዱስ አባት ሆይ በልዩ ልዩ ሱስ የተያዙትን፣ ክህደትና ኑፋቄ የገዛቸውን፣ ጊዜያቸውን ያለ አግባብ የሚያሳልፉትን፣ ለጠላት ፈቃድ ራሳቸውን አሳልፈው የሰጡትን ሁሉ በምሕረት ጥቅሻህ መልሳቸው። ከአንተ በምትገኝ በረከት ተማምነው በጽድቅ መንገድ እንዲሄዱ አድርጋቸው። ቅዱስ አምላክ እግዚአብሔር ሆይ በጥቂቱ መርካትን በብዙ ማመስገንን ስጠን። በቀደሙት ወላጆቻችን በደል ከመቀጣትም ሰውረን። የቸርነትህን ሥራ ዘወትር ሥራልን። ለዕንቅቦቻችን እህልን፣ ለማሰሯችን ዘይትን፣ ለማዕዳችን እንጀራን አታሳጣን። የሰው ሕይወቱ በገንዘቡ ብዛት አይደለምና ከመጎምዠት ጠብቀን። ፍቅርንም ስጠን፣ መተሳሰብንም አላብሰን። እግዚአብሔር ሆይ ለዚህ ቤት ያደረግከውን ትድግና መጎብኘትህንም ሰዎች ሁሉ አይተው የአንተ መሆንን እንዲፈቅዱ ለሁሉ ምሳሌ አድርገን። የአንተ ወዳጆች በመሆናችንም በሥራና በቃል ፍቅራችንን እንድንገልጥ አድርግ። በሥጋና በደምህ ሁላችንንም ሸልመን። እግዚአብሔር ሆይ አቤቱ ባርከን፣ አክብረን፣ ከክፉ ሁሉ ጠብቀን። በድንግል ማርያም ምልጃ በቅዱሳን ሁሉ ጸሎት ጸሎታችን ከላይ ከአርያም ትቀበል ዘንድ እንለምንሃለን። እግዚአብሔር አምላክ ሆይ በዚህ ቀን አንተ ስለ ሰጠኸኝ ልጆቼ በጸሎት በፊትህ እቆማለሁ። እግዚአብሔር ሆይ ልጆቼን ባርክ፣ ልጆቼን ጠብቅ። ለልጆች ምን እንደሚያስፈልጋቸው በሥጋ እኛ ብናስብም አንተ ግን የሚረባቸውና የሚጠቅማቸውን ታውቃለህና ጥበቃህ አይለያቸው። በክፉ ሱስ በጎጂ ልማድ እንዳይያዙ ጠብቃቸው። እግዚአብሔር ሆይ በሥጋቸውና በነፍሳቸው በሐሳባቸውና በስሜታቸው ሁሉ ለኀጢአት ከመሰጠትና ኀጢአትን ለማድረግ ከመፈለግ አድናቸው። አእምሮንና አካልን በሚጎዳ ሕመም እንዳይጎዱ ከለላ ሁናቸው። እግዚአብሔር ሆይ በመግባትና በመውጣታቸው ጠባቂ መላእክትን እዘዝላቸው። ቅዱስ አባት ሆይ ጥላቻና ስድብ፣ በቀልና ቁጣ እንዳይገዛቸው ጠብቃቸው። እግዚአብሔር ሆይ የዘለዓለም ሕይወት የሆንከውን አንተን እንዲያውቁ እንጂ በምድራዊ ነገር ብቻ የሚጨነቁ ከንቱዎች እንዳይሆኑ የቃልህን እውነት ግለጽላቸው። እግዚአብሔር ሆይ በወሰንክላቸው ዕድሜ በትዳር እንዲወሰኑ አድርጋቸው። በከበረች ኦርቶዶክሳዊት ሃይማኖት ማጽናቸው። ቸር አባት ሆይ በጎ ስጦታ ፍጹም በረከትም ከአንተ ናቸውና የበረከት ልጆች አድርጋቸው። ያዕቆብ ልጆቹን በባረከበት በረከት ባርካቸው። እግዚአብሔር አምላክ ሆይ ልጆቼን በጥበብና በሞገስ በሰውና በአንተ ፊት እንዲያድጉ ፈቃድህ ይሁን። ቅዱስ አምላክ ሆይ በረድኤትህ ጥላ በፍቅርህም እቅፍ ውስጥ ዘወትር አኑራቸው። ሁሉ ጊዜም በልቦናቸው ፍቅርን በሕሊናቸውም ለሰው ማዘንን ጨመርባቸው። ድሃ አደጉን እንዳይንቁ፣ ባልቴቱን እንዲያከብሩ፣ ሽማግሌውን እንዲደግፉ፣ የተጎዱትን ሁሉ እንዲረዱ አድርጋቸው። የመስቀሉን ፍቅር በልቦናቸው ሳልባቸው። ልዑል እግዚአብሔር ሆይ በሰማያት የምትኖር አባቴ ሆይ በታወቅኩበት በዚህ ቀን ጭንቀቴን ሁሉ ታርቅልኝ ዘንድ የአጋንንትም ሁሉ ፈተና ታስወግድልኝ ዘንድ በፊትህ የማቀርበውን ጸሎት ትቀበለኝ ዘንድ እለምንሃለሁ። ጌታ ሆይ የሁከት ሳይሆን የመረጋጋት፣ የጭንቀት ሳይሆን የእረፍት፣ የሐዘን ሳይሆን የደስታ፣ የጸብ ሳይሆን የፍቅር አባት አንተ ብቻ መሆንክን አምኜ በአንተ ፊት የማቀርበውን ጸሎት ሰማኝ ዘንድ አሁንም እለምንሃለሁ።
እግዚአብሔር ሆይ በፊትህ ቁሜ በእንባና በለቅሶ በፍጹም እምነት በፊትህ የማቀርበውን ጸሎት ትሰማኝ ይቅርም ትለኝ ዘንድ አሁንም እለምንሃለሁ። አምላኬ ሆይ በጽኑ እያስጨነቀ የሚያውከኝን ለአእምሮዬም ሰላም ለኑሮዬም እረፍት የነሳኝን ይህን ክፉ ዲያብሎስ ታስወግድልኝ ዘንድ እለምንሃለሁ። በዚህ ክፉ ሐሳብ ሰልፍ የከፈተብኝን ጠላቴን በስምህ እሰርልኝ። የምሕረት አምላክ ሆይ ነፍሴ አንተን ባገኘች ጊዜ እረፍቷ ፍጹም ነው፣ ሰላሟም ዳርቻ የሌለው ይሆናልና። በገጠመኝ ጭንቀት ማን ያድነኛል ባልኩ ጊዜ ነፍሴ አንተን ናፈቀች። በሞት ሸለቆ ውስጥ ነኝና አንተ ሕይወት ሁነኝ። እግዚአብሔር አምላኬ ሆይ ቸርነትህና ምሕረትህ በሕይወቴ ውስጥ ትገለጥ። ሰው ከመሆኔ የተነሳ ችግሬ ከባድ ቢመስልም በአንተ በአባቴ ፊት ኢምንት መሆኑን ተራራ የመሰለኝም እንደ ትንኝ አስፈሪ ሆኖ የታየኝ እንደ ድኩም እንደሚሆን አምናለሁ። ቸር እግዚአብሔር ሆይ በአንተ ያለኝን መደገፍ ከንቱ ሊያደርጉ የተዘጋጁትን ፈተናዎች ሁሉ አርቅልኝ። በገጠመኝ ፈተና እየተጨነቅኩ እንዳልሸበር ጽናትን ትሰጠኝ ዘንድ እለምንሃለሁ። እግዚአብሔር ሆይ ከጭንቀቴ የተነሳ የተከዘውን ልቦናዬን ጠግነው። እንደ ወደድክ እንደምትሠራ እንደ ፈቃድህም እንደምታደርግ ይከለክልህና ያስቆምህ ዘንድ የሚችል እንደሌለ እንዳምን የጽናት መንፈስን አሳደርብኝ። በገጠመኝ ችግር ምክንያት በአደባባይ ለፍርድ፣ በሕዝብም ፊት ለውርደት፣ በማኅበርም ፊት ለእፍረት ከመሰጠት ጠብቀኝ። እግዚአብሔር ሆይ በሰው እጅ አትጣለኝ፣ ምሕረትህ ከዙፋንህ ትድረሰኝ። በጭንቀት በፍርሃትና በቁዘማ በድንጋጤና በሁከት እየኖርኩ ያለውን ከንቱ ኑሮ አንተ በቸርነት አስወግድልኝ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራልና እረፍቴ ሆይ ጸጥታን ስጠኝ፣ ጭንቀቴንም አስወግድልኝ። የባሪያህን ልመና ቸል አትበል። በእኔ ጭንቀት ሌላውን እንዳልረብሽ አንተ ጸጥታ ሁነኝ። እመቤቴ ማርያም ሆይ ምልጃሽና ረድኤትሽ በእኔ ላይ ይበዛልኝ ዘንድ እለምንሻለሁ። እናቴ ሆይ በመግባቴም በመውጣቴም በጉዞዬ ሁሉ አትለይኝ። በዚህ ስፍራ ባለው ስዕልሽ ፊት ተማጽኖዬን እንዳደረግኩ በጽርሐ አርያም ባለው የልጅሽ ዙፋን ፊት የእናትነት በረከትሽ ለእኔ ለኃጢአተኛው ልጅሽ ድረስ። የመስቀል ስር ስጦታዬ፣ የመዳን ምክንያት ምልክቴ፣ ወላጅ እንደሌለው ልጅ አትተይኝ። ለመዳኔ ማንን እጠራለሁ? ለፈውሴስ ማንን እጠጋለሁ? ልጅሽን አይደለምን? ከአንቺ ምልጃስ በቀር ለእኔ የሚከራከርልኝ ማን ነው? ንጽሕት ሆይ ከርኩሰቴ ሁሉ ነፃ እሆን ዘንድ እባክሽን ምልጃሽ ትደግፈኝ። እመቤቴ ማርያም ሆይ ተደራድሬያለሁ ልጅሽ ከዓለም ጋራ እንዳልረታብሽ እናቴ አደራ። የእመቤቴ የቅድስት ድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ሆይ አሁንም በእናትህ በድንግል ማርያም ስም በፊትህ የማቀርበውን ጸሎት ሰማኝ ዘንድ እለምንሃለሁ። ክርስቶስ ሆይ በባልንጀራዬ እንዳልቀና ባለኝ መርካትን አብዛልኝ። ሁሉን በበጎነት እንዳይ ቅን ልቦናን ስጠኝ። ያለህበትን ዕድሜን ባርክ። ፍሬ አልባ ሁኜ ከመቆረጥ ጠብቀኝ። ከልብ ዕውርነትም አድነኝ። እግዚአብሔር ሆይ በሚያስፈራው ግርማህ ዳግም በምትመጣበት ጊዜ በቀኝህ እንድሆን ሙሽራዬ አንተን እቀበል ዘንድ ማድጋዬን በዘይት ሙላው። ክርስቶስ ኢየሱስ ሆይ ቅዱሳንን ለመጠበቅ የሰለጠኑ ክሩባዊ መላእክት በየዕለቱ ከእኔ ጋር ይሁኑ። መግባትና መውጣቴን በፊትህ ይጠብቁ። ፍቅር ከሰማይ የጠራችህ እኔን ለማዳን ሰው የሆንክ አባቴ ሆይ ቀኖናዬን አታክብድ። የንስሐ ዕድሜ ስጠኝ።
የዳግም ሞት መከራን አታሳየኝ። በይቅርታ እቅፍ ውስጥ አስቀምጠኝ። በደሌንም ሁሉ አጥፋልኝ፣ ጠላቴንም ሁሉ አስወግድልኝ። ክርስቶስ ኢየሱስ ሆይ አሁንም በእናቴ በድንግል ማርያም ስም በፊትህ የማቀርበውን ጸሎት ሰማኝ ዘንድ እለምንሃለሁ። ክርስቶስ ኢየሱስ ሆይ ተስፋ መቁረጥን ከሕይወቴ ታስወግድ ዘንድ እለምንሃለሁ። ቸር አባት ሆይ እኔ ልጅህ በተስፋ መቁረጥ ምክንያት ባዘንኩ፣ ደከምኩ። መንገዴ ሁሉ ጠመዝማዛ፣ ልፋቴም ሁሉ ትርፍ አልባ ሆነብኝ። ሌሊቱን በትካዜ ቀኑንም በድንዛዜ አሳልፋለሁ። የሮጥኩባቸው መንገዶች ሁሉ በእሾህ ታጠሩ። አዋጭ ናቸው ያልኳቸው ሐሳቦች ሁሉ ክስረትን አመጡብኝ። ይደግፉኛል ያልኳቸውም እንደ ኢዮብ ጓደኞች የጥመትን መንገድ አሳዩኝ። ክርስቶስ ሆይ በእውነት ላልባረክ ለምን ተፈጠርኩ? ለመከራስ ለምን በእጅህ ተሠራሁ? ለጭንቀትስ በስምህ ለምን ተጠራሁ? ጉዳቴን አይተህ ስማኝ፣ ብቸኝነቴንም አይተህ ተመልከተኝ። መድኃኒቴ ሆይ የተስፋ ቃልህን አሰማኝ፣ የማጽናናት ድምፅህንም ይድረሰኝ። ቅዱስ አባት አማኑኤል ሆይ በጽኑ ሐዘን፣ በትዳር ጥመት፣ በጤና ማጣት፣ በወዳጅ መከዳት፣ በበረከት እጦት ተስፋ መቁረጤ ሰላሜን ነሳኝ። በእንቅልፍ ማጣት ተጨነቅኩ፣ መኝታዬን በእንባ አራስኩ፣ ልቤም በሌሊት አላርፍ አለ። ኑሮዬ ምሬት፣ መውጣት መግባቴም ስጋት ሆነብኝ። በፊትህ ቁሜ በምማጸንህ ጊዜ ፈጥነህ ስማኝ። የሚያስፈልገኝ አንድ መሆኑን እንደ ማርታ በጎ ዕድሌም አንተን ማመን መሆኑን እንዳውቅ አስተምረኝ። ልዑል እግዚአብሔር ሆይ በአጉል ምኞት በማይጨበጥም ሕልም ተይዤ በምባዝንበት በዚህ ጊዜ የቅዱስ ምኞት፣ የመልካም ምክር፣ የትክክለኛ ሥራ ምንጭ የሆንክ አንተን አምኜ እንድጸና አድርገኝ። ተስፋ በመቁረጥ ወደ ጥፋት መንገድ የሚመራኝን የጠላትን አሰራር ሁሉ በስምህ አርቅልኝ። ቅዱስ አባት ሆይ እስራኤል ተስፋ በቆረጠች ጊዜ ለዘላለም አልተውሽም፣ በእጄ መዳፍ ቀርጬሻለሁ እንዳልካት እኔም ወድቄ በመነሳት ጠፍቼ በመገኘት በእጅህ መዳፍ መሆኔን እንዳውቅ ተስፋዬን አለምልምልኝ። የታወከውን ዓለም በእረፍትና በጸጥታ እንዳልፍ እውነተኛ ሰላም አንተ ስጠኝ። ለእኔ ባሪያህ ብቻ ሳይሆን ያንተን ሰላም ለተጠሙ ሁሉ ይደረግላቸው። ቅዱስ አምላክ ሆይ የተስፋ መቁረጥ ምንጩ ዓለምን መውደድ ነውና ለሚያልፍ ዓለም በከንቱ ከመዋተት ታደገኝ። ምድራዊ ኑሮዬ የተወሰነና የተቆረጠ መሆኑን እንድገነዘብ ማስተዋልን አድለኝ። ገንዘብን በመውደድ ከተያዝኩበት ጭንቀት ነፃ አውጣኝ። አንተን ማመኔ ምንም እንዳልጠቀመኝ ጠላት በሚያውጅበት በዚህ ክፉ ጊዜ ተሰናክዬ ወደ ኋላ እንዳላፈገፍግ እኔን ምስኪን ልጅህን አጽናኝ። ጌታ ሆይ የምለምንህ ስቃያችን ጥቅም የሌለው እንዳይሆን እንጂ በስምህ ከምቀበለው መከራና ስቃይ ነፃ እሆን ዘንድ አይደለምና፣ እግዚአብሔር ሆይ ቸርነትህና ምሕረትህ በእኛ ላይ አብዛ። እግዚአብሔር ሆይ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ። አቤቱ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኃጢአት ተጸነስኩ፣ እናቴም በአመፃ ወለደችኝ። እነሆ እውነትን ወደድክ፣ የማይነገር ስውር ጥበብን አስታወቅከኝ። እግዚአብሔር ሆይ አቤቱ በሂሶጵ እርጨኝ እነጻማለሁ። እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ።
አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። እግዚአብሔር ሆይ አቤቱ ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህን ለኃጥአን አስተምራቸው ዘንድ ዝንጉዎችም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም ባንተ ጽድቅ ደስ ይለዋል። አቤቱ ከንፈሮችን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለውንም መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውንና የዋሁን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምም ቅጽሮች ይታነጹ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎችን ይሰዋሉ። እግዚአብሔር ሆይ አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። እግዚአብሔር አምላኬ ሆይ ቸርነትህና ምሕረትህ ለዘላለም በእኔ ላይ ብዙ ነውና አመሰግንሃለሁ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። እያወቅን በድፍረት ሳናውቅ በስህተት የሠራነውን ኃጢአት እግዚአብሔር ይቅር ይበለን። የታመሙትን ይማርልን፣ የታሰሩትን ይፍታልን። በስደት ሀገር ያሉትንም ለሀገራቸው ያብቃቸው። ቸርነቱና ምሕረቱ በእኛ ላይ ይብዛ። ሀገራችን ይባርክ፣ ምድሪቱንም ሁሉ ሰላም ያድርግ። አብራችሁን የጸለያችሁ በሙሉ አሜን እያላችሁ ኮሜንት ላይ ጻፉልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። አቡነ ዘበሰማያት